እንግዲህ አርበኛ ሰማይት ነው ይሆናል ግን ይገላል ያውነ ጴጥሮስ ግን ሳይገሉ አርበኛ ሰማይት ሆኖማች ያንዳንዱ ግዜ ሰማታት ደም ሀገሩንም ህዝብን መጻወታል ሰማታት ይሞታሉ ግን ደማቸው ነጻውታል ብዙ ፍን ስለሚያፈራ ብዙ አመኞች ስለሚያፈራ ማለት ነውና በወቅቱ አድግራዚያን አዲስ አበባን ይዞ ነበር እና አርበኞቹ ደግሞ አዲስ አበባን በመስራቅም በመራቡም በሰሜን በደቡብ አንድ የከባው መልሰው ጥቃት ለመፈጸም ታቅዶ ነበር እና አንደኛው ክፍል እየመሩ የመጡት ሳቸው ናቸው አቡነ ጴጥሮስ ናቸው በአጋጣሚ ሊላኝ በመራቡ ኩል ያለው ሳይደርስላቸው ቀረ እና ብቻቸውን ተገኝተው ሳቸው ተይዘው መጡ ቀረቡና በጣሊያን ኮሎኔሎች ጦር ፍርድ ቤት ያቀረቡት ሲመጡ ጥቁር ረዘም ያሉ ቀጠን ያሉ ጥቁር ካባ ጥቁር ቀሚስ ያደረጉ ናቸው እና ቀሚሳቸው በጭቃ ተበክሏል ፊታቸው ጠየምሉ ረዘም ያለ ነው መስቀል አላቸው ሰዓትም እጃቸው ላይ አለ መጽሐፍ ቅዱስ ይዘዋል እና በጦር ፍርድ ቤቱ ቀርቦ እንትን ሲሉ መካከል ላይ ያለው ኮሎኔል እንዲህ አላቸው እርስዎ ለምንድን ነው እና አቡነ ጴጥሮስ ፍትህ አዋቂው የጣሊያን ሀያሉ መንግስት ኢትዮጵያ ውስጥ ሊያሰፍን ሲመጣ ያመፁ አርበኛውም ደግሞ እንዲያምፅ ሽፍታዎቹ እንዲያምፅ ያስደረጉት ለምንድን ነው ይላቸዋል አቡነ ጴጥሮስ ግብጻዊ ናቸው በጣም የሚገርም ነገር ነው ግብጽ ደግሞ በቀኝ ግዛት ለምደዋል አይደለም ከፈሮን በኋላ ግብጽ በነጻነት ወጣች እሳቸው ግብጻዊ ናቸው ለኢትዮጵያ የሚገዳቸው ነገር የላቸው እኔ ግን የህዝብ አባት ነኝ ኢትዮጵያዊ ነኝ የህዝብ አባት ነኝ ኢትዮጵያዊ ደግሞ አርበኛ ነው ትርጉም ምን ስንተረጉሙ ይሄ ብዙም ያናገረው ኢትዮጵያ አርበኛ ነው በመንግስት የኖረ ነው ሃይማኖት የማይለወጥበት ነው እውነትም ይኖር ነው እና ለኢትዮጵያዊ ነኝ የህዝብ አባት ነኝ በእናንተ ፍርድ ቤት ከዚህ በቀር ማቀርበው ነገር የለኝ ማሉና ወደ ተሰበሰቡ ፊት ህዝብ ፊታቸውን መለሱ ሽፍታ ከሰው ሀገር መጥቶ የሰው ሀገር የሚወር ነው የኛማ አርበኞች ናቸው ሀገራቸው እንዳይወረርባቸው የሚከላከሉ ናቸው ሽፍታ ማለት ግን ከሀገሩ አልፎ የሰውን ሀገር ባላርጅ ይርግዛቸው የሚል ነው ስለዚህ የኛ ሰዎች ሽፍታ አይደሉም ለጣሊያን መንግስት ማንንም እንዳይገዛ ለሱ ሃይማኖት የሚቀይር ነውና ለሱ ከመትገዙ ሙታቸው ስማቸው ህይወታቸው ሊቀደስ ይሻላል ለጣሊያን እንዳትገዙ በኢየሱስ ክርስቶስም አውግዣቸዋለሁ እቺ ምድርም ለጣሊያን እንዳትገዛ አሉ ከዛ ሰዓታቸው ተመለከቱ ፍትወት እንዲሸፈን ይፈልግላቸዋል አሉ እንደፈለጋቸው አሏቸው እዛ አስደግፈው ታኳሾች አንድ ጊዜ አንደባብረው ገድሏቸው አንድ ያልሞቱ መጨረሻ ላይ ሄዶ እንድቀጣን ይገድላቸው ይላል ጋዜጣው ሲተነት አቡነ ጴጥሮስ የትክክለኛ የኢትዮጵያ አባቶች ማሳያ ናቸው የሃይማኖት አባቶች ማሳያ ናቸው ስልጣነ ሐዋርያት ማለት በሳቸው የተገለጸ ነው ለባንዳነት ክህነት አድሮ አገልግሎ ያውቅ ክህነት የሚያገለግል ለሰማያዊ ርስትና ለነጻ ህዝብ ነው የሚያገለግል እና ትክክለኛውን ህይወት ገጽታ ሳዩ ናቸው ከዛን ጊዜ ጀምሮ ትንሽ አልቆየም ጣሊያን ወዲያው ወጣ አርበኞቹም በዛም እንትላሉ ወዲያው ወጣ እንደውም ግራዚያኒ ካስጨፍጭፎ ማት ህዝቡ አጨበጨበ ብሎ አሶርቶ ነበር ይባላል እና የታባቱን ቄስ ገለቁ ህዝቡ አጨበጨበ አይ ኢትዮጵያ ሲያጨበጭቡ ሲናደዱ ያጨበጭባሉ አሉት ይባላል እና አቡነ ጴጥሮስ ተከክለኛ የተክሳሚቱ ገጽታ ማሳያቸው ስማቸው ያልተጠቀሱ ሁለት የሚገርሙ ሰዎች አሉ። ሁለት ምንድነው አባታቸው ጎንደር አካባቢ ነው የተከሰ አባታቸው አርበኛ እና ጣሊያን ጋር ሲዋጋ ሞተ። ካሁን ሴትዮዋ ሁለት ልጆች አሏት። አንዱ ባንዳ አንዱ አርበኛ ሆኖ አንድ ሰው መጻፍ ሲጽፉ እንደው አርበኛና ባንዳ በእናት ጓዳ ብሎ አንድ መጻፍ ይጽፋል እናስ አው እኛ ሰው እየጽፈውታ በደንብና አንዱ አርበኛ አንዱ ባንዳ ሆኖ አንዱ ለጣሊያን አደረ አንዱ ከአርበኞች ጋር ጦር ገባ እናት ብቻዋን ነው ያለችው ሁለቱም ተራ በተራ ይመጣሉ ባንዳና አርበኛና ባንዳ ባንድ እናት ጓዳ ይመጣሉ እና ባንዳ ያው ባንዳ ስለሆነ ባንዳ ጨካኝ ከልሳት አንድ ቀን አርበኛው ርቦት እናቱ ቁራሽ ሊበላ ሲመጣ ጣሊያኖቹ እየመራ መጣ ያ ባንዳ ወንድሙን ሊያስገድ ያ ወራሪ ልጅ ሸታላ ወራሪ ተብሎ እንግዲህ ማገሩን ተጠብቆ ከዛላ እናት ደግሞ አባክ ልጅ ብትለው ወጅ ያላት
ባንዳ ስለሆነ ባንዳ ለናት ለሀገር የሚባል ሐሳብ የለው የባንዳ መገለጫዎቹ አንዱ ጫካ ነው ከዛ በኋላ እንደማይመሩት ሲያይ በጓዳ በኩል ወጥቶ እነዛን ባንዳዎች ወንድሙን ትቶ ባንዳዎች እነዛን አርበኛ እንትኖቹን ጣሊያኖቹን ገሏቸው ጫካ ገባ ወንድሙን አልገደለም አልገደለው ባንዳ አይደለም እሱ ባንስ እናቱ እንድታዝን አይፈልግም ሌላ ጊዜ ይሄ ባንዳው ገብቶ ሲበላ ወንድሙን ይደረሰበት እሱ ግን ባንዳ አይደለም አርበኛስ አርበኛስ ነው ልቡናው ሙሉ ነው ምንም ማየት የቤት አይነ ስሜት የለበትም ጭካኔ የለው ጀግና ጨካኝ ጀግና አይደለም በነገራችን ላይ ቆራጥ ነው ጀግና ፈሪ በጣም ጨካኝ ነው ብቻን ሲያገኝ ይገላል ከሰበብ አይነካ ጀግና አይፈራም ግን ጨካኝ አይደለም ሩህሩህ ነው አይፈራም ጨካኝ ደግሞ ፈሪ ነው በጣም ጨካኝ አቅም ካገኘ አይምርም የፈሪዎች መገለጫ ይሄ ገዳዮች እንደዛ ናቸው አያጅብ ሲዝ እንደማለት አዎ አያጅብ ከያዘ ካልሞት አይለቅም ይባላል እንደዛ ነውና ከዛ በኋላ ያርበኛ መጣና ይሄንን ባንዳ ልጅ አምጪ አላስናቱም ልጅ እባክ ባጠባውት ፍትቆለዛ እንዲብላው እንብሏታል ባጠባውት እባክ ሌላ ቀን እንጂ እዚህ አትግደልብኝ ስለው አይ እኔ አንተ ገር ይያው እናቴን አላሳዝን ነው ተሄደ እናቴ ያዘነሽ መቃብራት ወድቶ ተሄደ ሌላ ቀን ግን እሱ ልክ እንደመጀመረው ደግሞ ከእናቱ ቤት ሲገባ ተካስሮ መጥቶ ያስገደለው እንደምንም ካመለጠ በኋላ ቤቷን የእናቷን ቤት አቃጠለ የባንዳ መሸጊያ ብሎ ቤቱን አቃጠለ የእናቱን ቤት አቃጠለ እናቱን ወስዶ ለወስዶ ለጣሊያን ሰጣት መጫወቻ ሆነች እናቱ ባሏን ከገደሉ አገሯን ካጠፉ ጣሊያኖች ጋራ እዛ አብራ ማደሯ በቃ አይምሮ በሽተኛ እንድትሆን አደረጋት በቃ ልብሷን ጥላ ወጣች አይምሮ በሽተኛ ሆነች ግን ዚያ ፈውላት ወደ ገዳም ሄዳ እንደነሳ ገብታ ተቀመጠች ባንዳም አርበኛ ምን ያቆ ከዛ በኋላ አርበኛ በጣም በርትቶ ያን አከባቢ እንደውም አስለቀቀዋቸው ተዋግተው እና እንዲ ያለ ያው በብዙ መከራ የጣሊያን ጦርነት አለፈ የጣሊያን ጦርነት ሲያልፍ ያ አርበኛ እናት የተዋ ባንዳ ነው ባንዳ ያስብ ስልጣን ፍለጋ ነው የሚሮጠው ያኛው ግን ስልጣን ስጡኝ አላለ ምን አላለ ምን አላለ ኢትዮጵያ ነጻ ሆነች ተዋግቶ ታድሎ እናቱን ፍለጋ አላማው እሱ ነው አላማው ነጻ መውጣት ነው እንዴ እንደየዲው ማለት አርበኛ ጠባያቸው እንደዛ ነው ከዛ በኋላ እንደምንም ብሎ ለፍቶ ለፍቶ ገዳም አገኛት እናቱ ልብስ ለብሳ አይምሯ ተመልሶ መንኩስ በጣም ደስ አለው መጥቶ ያራሰ ተቀመጠ ለካ ባንዳው ተፈረው ነው ሄዶ ባለስልጣን ነው ጎንደር ሄዶ ተሹሟል ኢትዮጵያ ጣላት ወጊ ንጉሱም ባንዳ ከጣሊያን ጋራ ስለሆነ ሰልጥኗል ማሚል የትክክል ያልሆነ አመለካከት ነበራቸው ባንዳ ሀገር እንዳያፈርስም መያዙ ጥሩ ነው ከሚልም ከብዙ አንግል ዝሮ ዝሮ እና የዚህ አርበኛው ጓደኞች ስኪደን እንደው አረ ተዋግተን 5 አመት ስልጣን ስጡን እንበልበለው ከንጉሱ ስልጣን ሊካሰስ ቢሄዱ ያ ባንዳ የሚያቁት አጋፋሪ ሆኖ በየት ያስገባቸው ጭራሹ መውጫ መግቢያ አጣቸው ጭራሹ ነው እነሱን ሲያይ በጣም ተናደደ አርበኛው ባንዳ ነው ስለሚያቁበት እንኳን ላይስገባቸው አባረራቸው ከዚህ በኋላ መጥተው እንዴ ወንድም እኮ እዚያ ባለጣው ማለት ጭራሽ አላስገባና አለ ናንድና ስልጣንኛ አረኔ ስልጣን አልፈልግም ለሀገሬ ነጻነት ዋግቻለሁ ሀገሬ ነጻ ሆናለች ይያረሱ ባላለው አለ እንግዲህ ለኛ ሻንተን ሲያያፈራል ብለው ሲሄድ ያሚያውቀው ባንዳ ወንድሙ ይወታደር ልብስ ለብሶ ባንዳ እኮ ነበር ግን ኢትዮጵያው ዳስ ወታደር ልብስ ለብሶ አራጊ ፈጣሪ ሆኖ እንደው ወንድሙ ሳይጨራሽ እንደ ንጉስም አረገው ከዛ በኋላ ምንም ሳይነጋገሩ መቋቋም አቃተው ያ ወንድምየው እንትሩ መጣበት ያ እናቱ ላይ ያስፈጸመው እናቱን ወስዶ ለጣሊያን መጫወቻ ያረጋት ቤቷን ያቃጠለባት መጥፎ ነው ባይዘው ይሄ አሁን ላይ ሆነ ዝምዬ ሳይደርስብኝ ሳወራው ቀላል ነው እንጂ ይሄንን ያ ሰው ቢያወራው ኑሮ እንባው ይቀድማል መናገር አይችልም ከባድ ነው እዚህ ጓደኞቹን ሳይነግራቸው ፍንክ ብሎ ጠፋ በፍጹም መቋቋም አልቻለም አገሪቱ ለሞተላት አትሆንም አለና ከዛ በኋላ ጫካ ገባ ቤቱን አያቃ መጀመሪያ ያለው ቤቱን አቃጠለ ኢትዮጵያዊ ሲመረው እንደም ያረው ቤቱን ካቃጠለ አለቀ ኢትዮጵያ ቤቱን አቃጥሎ በረሃ ገባ ከዛ በኋላ የተሾመው ብዙ ባንዳ አለ አይደል ያመግደል ጀመረ በየቀበሌው ሳይ ባንዳ ተሾመ በየወረዳው ሳይ ባንዳ ተሾመ በየዞኑ ሳይ ባንዳ ተሾመ እየመረጠ መግደል ጀመረ አገሪቷም ስለምታሳዝን ከብዙ ጊዜ በኋላ ተይዞ ተገደለ በመንግስት ነው የተገደለ ሰውዬ በጣም የጎላው ነው የምታየው በሁለተኛው የጣሊያን ጦርነት ይሄ የጎላው ነው ተገደለ ያረበኛ መሾም መሸለም የሚገባው ያኛው ግን አራጊ ፈጣሪ ሆኖ ቀስካሁን የቀጠለው ይሄ ነው ለሀገሪቱ ከዛ በኋላ የሁለተኛው የጣሊያን ጦርነት ምንድነው ሀገሪቱን የጎዳት በኋላ አንደኛ በጣም ብዙ ባንዳ
አፈራ የማይሆን ጠባይ ከግራኝ ጀምሮ ብዙ መጥፎ ጠባይ ለምደናል። ይሄ 3 4 ምስ ማግባትና የሚሉ ብዙ ጠባይ ለምደናል። ይሄኛው በጣም መጥፎ ጠባይ ለመድ ዝሙት በጣም ገባ። በኢትዮጵያ ራሱን አይደለም እንጀራ መሸጥ ነውር ነበር። ያ የኩዝላቢያው ተወላጅ ጽፎታል ሀበሻ ጀብዱ ላይ በኢትዮጵያ እንጀራ መሸጥ ነውር ነበር ሌሎች ነበሩ። አሁን ራስን መሸጥ ሳይቀር እንዲለመድ አደረጉበት። ስታውን ድረስ የሚተገበረው ኢትዮጵያ ውስጥ ስትራቴጂ ኢጣሊያን ይሄ በክልል መከፋፈል በቋንቋ መከፋፈል በእናምን ለኢጣሊያን ላይ እኮ ቀስ ገሬ ማታፈረ የሚባሉ ጎንደሬ በጋሻ የሚነጻ ላይ ጻፈው ሰውዬ እኔ የሰማው ብለዋል። ህዝቡን ከፋፍሎ እስላሙን በዚህ ክርስቲያኑን በዚህ ገበሬውን በዚህ ዳኛውን በዚህ አርገው በፈረስ ጣሊያን ሲይ ተመላለሱ እስላሙን ክርስቲያኑን እንዲጣላ ክርስቲያኑ እስላሙን እንዲጣላ ገበሬው መሪዎቹን እንዲጣላ መሪው ገበሬውን እንዲጣላ ሸዋ ጎንደርን እንዲጣላ ጎንደር ሸዋ እንዲጣላ እየሰሙ በፈረስ ይተንጎራደደ። እናንተ የጎንደር መኳንንት አሁን እናንተ ሀገር የገዛን ይመስላችኋል ግን እኮ ሸዋ ነው አንዴ ሸዋ ገበሬ ያሸንፋችሁ አይሏችሁ። እናንተ ሙስሊሞች እናንተ ተጨቁራችሁ ነበራችሁ ሃያሉ የጣሊያን መንግስት እናንተን ጭቆናል እንት ልል ነው የመጣው። እናንተ ገበሬዎች የሁሉ መኳንንት ሁሉ የእናንተ ደም እየመጠጠረም ይኖረው የጣሊያን መንግስት የመጣው እናንተ ለጻር ማለት መከፋፈልን በኢትዮጵያ የዘራው ግን የኢትዮጵያ ዘይ ገባው መስከው የምዕራባውያን ሴራ ገና አይገባው ካልገባው ግን ይሄው አሁን ኢትዮጵያዊ ኢትዮጵያዊ ይታኮሳል። ህዝቡ ከገባው የምዕራባውያን ሴራ ከገባው ከሰይጣን ቀጥሎ ተንኮለኛ ምዕራባውያን ናቸው። በተለይ ለኢትዮጵያ እስካሁን ገና ህዝብ አልገባውም ነጭ ያመልካል። በተለይ ከተሚው ሰባዊነቱ በጣም ስለወረደ የከተሚው በልቡ ከገጠሬው ወልጣል ሆኖ የሚያስበው ሰርቶ የማይበላው እጁን አላስልሶ ዱቄት ብቻ ነው የሚያቀው የጤፍ ቅንጣት እንኳን አያቀም የከተሚው በእግሩ 1 ኪሎ ሜትር አይጓዝም ጫማውን ቢያወልቅ ከተሚው ምንም አይጠቅም በነገራችን ላይ። እና ይሄ የፈረንጅ ባል ተገዥ ነው ሁሉ ነገሩ ከገጠር ከፈረንጅ የመጣ ስለሆነ እንኳን አረበኛ ሊሆን ስነ ልቡናው የባንዳ የተሰለበ ነው። እና ነጭ አምላክ ይሆናል ይሄንን ስትራቴጂ ቀድሞ የሰሩት ነው። አሁን እንዲህ ኢትዮጵያ የሆነችው ሃይማኖት በከፋፈል በጎሳ በቋንቋ በዘር በአካባቢ አሁን የሆነው በሙሉ ያኔ ሁለተኛው ጣሊያን ጦርነት ያፈራው ነው። ይሄን የሚያስተገብሩ ደግሞ ባንዳዎች ናቸው ያን ተረክበው ተግባራዊ የሚያደርጉ ማለት ነው። እንግዲህ በእኔ አገላለጽ ሊሆን ይችላል ድሮ ባንዳ ብርቅ ጥቂት ስለሆነ አሁን ማንን ከማን ትለየዋለ? አብዛኛው የፈረንጅ ስትራቴጂ መምህሩ ስትለው በየዩኒቨርሲቲው የፈረንጅ ቱልቱላ ነው። በየዩኒቨርሲቲ ተቀምጦ ወይ የራሱ አይ በቀደም እኮ ሲያወራ ራሳቸው ፈጠራ ነው የሚያስላቸው ብዙዎቹ። አሁን ስንቱን ትመርጣዋለ? በየትኛውም ቦታ ያለው ፖለቲከኛው ስለው ከፈረንጅ ሀገር ሄዶ በአውሮፕላን ሄዶ ስትራቴጂ ነድፎ አምጥቶ ያንን እየተገበረ ራሱ የጽንሰ ሐሳብ የፈጠረ ይመስላል። አሁን ባንዳ መቁጠር በጣም ከባድ ነው ኢትዮጵያ። አሁን እዚህ ባንዳ እዛ ባንዳ እንላለን እንጂ አሁን ባንዳ ከቤተ ክህነት እስከ ቤተ መንግስት ምናልባት አሁን ባንዳ ያልሆነ ገበሬ ያችን መሬት አርሶ እግዚአብሔርን አምኖ የሚኖረው የገጠሩ ማህበረሰብ እንጂ አሁን ባንዳ መቁጠር ከባድ ነው። በተለይ የሁለተኛው የጣሊያን ጦርነት ኤፌክት ንጉሱ ተበሳጩ በመርዝ ጋዝ ተጨረሱ። አብዛኛው ማህበረሰብ በቀላል ፕሮፓጋንዳ ነው የረቱት። በአውሮፕላን ወረቀት ይበተናሉ። ንጉሱ ሙተዋል፣ ስልክ የለም፣ ሬዲዮ የለም፣ ራስ ካሳ ሙተዋል፣ ንጉሱ ሙተዋል ምናምን ስሏቸው አብዛኛው ህዝብ አመነና ጭራሽ ንጉሱን ወጋቸው። ማይጨው ላይ እኮ የመጨረሻው ጦርነት ንጉሱ ጣሊያን ጋር ሲዋጉ ከጀርባ ኢትዮጵያውያን ናቸው ወጓቸው። በጣም ያሳዝናል። ከማወቅም ካለማወቅም የመጣ ማለት ነው። ከጀርባ እንደ መቶ ስፍር አሉባቸው። የሀበሻ ጀብዱን ላነበበ ሰው ግልጽ ነው። ከዛ በኋላ ንጉሱ እንደ ጣሊያን ያለ መሳሪያ መርታለሁ ብለው አስኮላት ምርት ሲያመጡ ጠቅላላውን የሀገር ጠላት ተመረተል። እንግዲህ አሁን ይሄ የምንለው በየዩኒቨርሲቲው በየተቋሙ በየንትኑ ምንሰማው ይሄ ፈረንጅ ያለውን የሚደግመው እንደ በቀቀን የሚደግመው ሰው ይሄ ያው የሁለተኛው የጣሊያን ጦርነት ኢፌክት ነው። በጎዱብን እንጎዳቸዋለን ብለው ንጉሱ ትምህርት ሲያመጡ ጭራሹን ኢትዮጵያን የሚጠላ ኢትዮጵያን የሚጸየፍ የፈረንጅ አድናቂ ባንዳ ማለት እኮ ይሄ ነው። አገሩን የሚያደንቅ ምስጢር የሚሸጥ ተፈጠረ እና የሁለተኛው በጣም ለእኔ በጣም የከፋ ነው። ቫቲካን በጣም ነው የምትመረኝ። በኢትዮጵያ ታሪክ ውስጥ የአባቶቻችን ስቃይ ሁልጊዜ የሚታወቅ ሲሆን ከእሷ ጋር ተያይዘው ነው። ቫቲካንን ይህ ትውልድ ማወቅ አለበት። የእሷን ሴራ ምዕራባዊነት በእሷ ውስጥ የታሸ ቅመም ነው፣ የታሸ መርዝ ነው። ጣሊያን 40 ዓመት ሲዘጋጅ ቫቲካንን በሶስት ስትራቴጂ ትዘጋጅ ነበር። ይህን እንደው ማንም ማወቅ አለበት ነው እያንዳንዱ እንትን ዲፕሎማት ራሱ ሳይቀር ማወቅ ያለባቸው ናቸው። በሶስት መንገድ ትዘጋጅ ነበረ። አንደኛው በዓለም አቀፍ ካሉ የካቶሊክ እምነት ተከታዮች የቅዱስ ጴጥሮስ ዲናር የሚባል አለ።
እሱ የተሰበሰበ ለሞሶሎኒ የጦር ግንባታ ይውል ነበር። 500 ሚሊየን ዲሬ ተሰብስቦ ተሰጠ። ለማን? ለሞሶሎኒ። ምን እንዲያደርግ? የአይዛብ ሀገር የሆነችው ኢትዮጵያ ወደ ክርስቲያን ሊቀይር ማለት ነው። እንግዲህ መካከለ አርፋቸው የሚመጡን የእስልምና ሀገር አሰባቸው። ሁሉም ባለም አቀፍ ያለ ካቶሊክ በሙሉ እንደ ቅዱስ ጴጥሮስ ድንጋር ማለት እንደ ምጽ እንደ አስራት እንደማለት ከሱ ተሰብስቦ ለሞሶሎኒ ይመጣል። አንድ ሁለተኛ ኢትዮጵያ ቀኝ ተይዛ ስትወረር ኢትዮጵያን ወደ ካቶሊክነት የሚቀይሩ በሲሲኒዮስ ጊዜ ያልተሳካላቸው በአዲስ በሞሶሎኒ በኩል ለማሳካት ስትወረር 400 ካርዲናሎች ያሰልጣሉ። የኢትዮጵያ ምን የሚሆኑ ካርጳጳስ ማነው ጳጳስ የሚሆኑ ካርዲናል የሚሆኑ ኤፒስኮፖስ የሚሆኑ ቄስ የሚሆኑ 400 ስታሰልጥማ ማለት ነው። ሱቻን የሚደንቀ ወደ ኢትዮጵያ የሚመጡ ዘማቾችን የጣሊያን ባንዲራ እየሰጡ ሂዱ የአይዛብ ሀገር የሆነችው ሀገር ወራችሁ ቀንገስታችሁ ለኢትዮጵያ ተመለሱ ይላሉ። ጳጳሳት በሙሉ ያንገት አብራቸውን እያወለቁ ለሞሶሎኒ ሰጡ ነበር። የሀገራችን ፍቅር የጣሊያን የሮም ፍቅር መገለጫ ሆኖ ነው ያሉ። ያንገት አብራቸውን በወጨት ሰርነው እያወጡ ሰጡ ነበር። ከደውሉ እየነቀሉ ሰጡ ነበር። ጳጳሳት በሙሉ እያንዳንዱ የማጀገኛ ንግግር በእያንዳንዱ የሽኝት ፕሮግራም ነው ያለው። ታንኩን ባርከው እንግዲህ ወደ ኢትዮጵያ ሲመጣ ያደረገውን ታስባለህ። በአውሮፕላን መርዝ ነው የረጨው። ከታች የሚዋጋው ሰራዊት መርዝ ሲረጭ ልክ እንደ ፍሊት ነው ኢትዮጵያ የሚያረጋፈው እንደ ፍሊት። ከዛን ጊዜ በሙሉ ደግሞ አይታወቅም ነበር እንዲህ አይነት በአውሮፕላን መርዝ መርጨት በሊግ ኦፍ ኔሽን የተከለከለ ነበር። ኢትዮጵያ አባል ሀገራት ነበረች። የአውሮፓ የሊግ ኦፍ ኔሽን ስብስብ ማለት የዘቀጣ አይምሮ መሆኑን የታወቀበት በዛን ጊዜ ነው። ጓደኛ ሆና አባል ሀገር ሆና መስረታ ነገር ግን ተባር ነው እዛው ልክ እንደ ሰፈር ዱርዬ ተባር ነው ኢትዮጵያ እንድትጠፋ ጣሊያን ራሱን የታጠቀ መሳሪያ ያያለው ለኢትዮጵያ መሳሪያ መሸጥ በሁለት በጣሉ ሀገራት መሳሪያ መሸጥ ክልክል ነው ይላሉ ማለት ነው። ጣሊያን ራሱን እንድትጠቀም ኢትዮጵያ እንዳትገዛ ይከለከሉበት ነው። ያ ሊግ ኦፍ ኔሽን የሚባለው ማለት ነው የዱርዬ ስብስብ ሆነ የነበረበት። በእርግጥ እግዚአብሔርም ደግሞ ዋጋ ከፋይ ስለሆነ ንጉሱም የተናገሩት ትንቢት ቃል ደርሶላቸው መልሶ ሁለተኛ ዓለም ጦርነት እነሱም ዋጋቸውን ከፈሉ። የተከዜ ወንዝ ይላሉ ታሪክ ጸሐፊያን። አውሬውም አርበኛውም ሸሽቶ ሲመለስ ወንዙ ላይ የጣሉበት ውሃ ተጎምሶ ሲጠጣ ወንዙ ላይ የጨረሱት እንትን የተከዜን ወንዝ አቅልሞት ነበር ይላሉ። ደም አውሬውም ሰውም ከአንድ ላይ ተቆላልፎ ተገኝቶ ነበር። አውጦ ትዝታ በሚል መጽሐፍ አዲስ አለማየሁ ገልጠውታል። እና ቫቲካን ለኢትዮጵያ ትልቁ ያውም እንኳን ጀርመኖች ለይሁዲዎች ዋጋ ከፍለዋል፣ ካሳ ከፍለዋል። 606 ሚሊዮን ይሁዶች ለጨረሱበት ዋጋ ከፍለው ታርቀዋል። ሮም ግን ለኢትዮጵያ ዋጋ ከፈለች፣ ካሳ ከፈለች። ይሄ ገና ትውልድ የሚያወራረደው ሂሳብ ይሆናል፣ ወደፊት የሚያወራረደው ሂሳብ ይሆናል። ምክንያቱም አይቀርም፣ የእግዚአብሔር ፍትህ አይቀርም፣ አይቀርም። ምክንያቱም ብዙ ሰማዕታትን ስጋው ደግሞ የተቀበሉ ሰማዕታትን ጨፍጭፋለች ሮም እስካሁንም የምታደርገው ሰው ይሄ አሁኑ ያው ውጊያውም ይለያል። እንግዲህ ባንዳ የሚፈጥሩብን ውጮች ናቸው። ድሮ የፈጠሩብን እያታለሉ ገንዘብ እየሰጡ ምናምን፣ አሁን ግን በትምህርት በስልጣኔ በዘመናዊነት በቴክኖሎጂ በዘመናዊ በመሆን ደረጃ ነው የመጡብን እና አብዛኛው ሰው ደግሞ እንዲህ መሆን ስለሚፈልግ እንዲህ የሆነ ሁሉ በአመዛኙ ባንዳ ሆኖብናል። ብዙ ነገሩ ቴክኖሎጂ ከውጭ ስለመጣ የእኛ አባቶች የኖሩት ኢትዮጵያዊነትን ሃይማኖትንና ባህልን በመጠበቅ ነው እድሜ ልካቸው እንጂ እዚህ ቴክኖሎጂ ምናምን የሚለው ላይ ጊዜ አላጠፉበትም። ሰው የሰራውን ነው የሚያተርፈው። ባህላቸውን ታሪካቸውን ጠብቀው ኖረዋል። እነዛ ደግሞ ቴክኖሎጂ ኖሯቸዋል። ባህል ታሪክ የላቸው አብዛኞቹ ሀገሮች። ስለዚህ አሁን የአሁኑ አንደኛ በጣም በዝቶብናል። ማንነቱን አያውቅም፣ ማንነቱን ይጠላል፣ ማንነቱን ይጠላል፣ ጠላቱን አያውቅም፣ ለጠላት ያደረ። ያን ጊዜ እኮ ገንዘብ እየተቀበለ አሁን እኮ ገንዘብ ሳይቀበል ነው። አሁን የፈቃድ ነው ኒዮ ኮሎኒያሊዜሽን በባህሪው የፈቀ ባካችሁ እያሉ መንግስቶቻችን ትልልቁ ሄደን ባካችሁ እንዲያርጉልን ይሄን ስሩልን ያን ስሩልን አይደል። ያሁን በጣም ያሁን በጣም አደገኛ ነው። ከግራኝ በኋላም እየጠነከረ ሲመጣ ሁልጊዜ ይችላል ላለማስደፈር ጦርነት ላይ ስላሳለፉ ነው አባቶቻችን። አሁን ድሃ መስለን የታየ ነው እንጂ ተመልሰን ብናይ ነገሮች ሌላ ናቸው፣ ሌላ ናቸው። አሁን ለትውልድ አዲሱ ትውልድም ድሃ የምትመስለው በዚያ መንገድ ነው የሚያያትም የትናንትና ስለማይመለከት እንዳይምድል ስላላገኘ እንዳይምድል አላገኘም። በአሁኑ ዘመን አርበኛ ማለት
سنال بناؤن یتیپ آیات رکو کامرا وایان منم سایت ابک اگر ولی ملاقات نر مصدق میاسه او سایفارا نسون سایا آمریکا یالات نر یالات که زیر ولت هایی نیله یا ایلو آن راسون یتیپ آدم می راسون هایی نلات یه آمریک تصفق زیر نو یه آمریک سایف تصف یتیپ تصفق زیر نو لذی آونی آللو سو آروانی آمین رو اندی که آنانو یتیپ آینه این باعث چین به یعنی هر زمان دل نستوان زیر نزد کم نشون فعلن بلو راسون بر راسون نور میاسه بندامی بالودمو که فرنجی کتالیجن ایونه لنم سرکوی کارال کامپیوتری کارال تیریوی کارال سیستمی کارال لوسی کارال متشوی کارال من میروم مولوی بنداسم میتیالو ای میتاعه جنسم میتیالو یاد داره سلوانه آفزایی یا مهربانی کندی های نسمیت موت اتحلل بود مرا وایم با مول لیتو پیان لیتو پیان اتفی نشود لورتو رو ساینده اتفی نشود اصلا من نمای میچود پاگانی زمین سلوانه میساب کوت لمن ما هنوم سو های ما و تالبان دیون نو سو انسان دون میاست برود یا هنو بد آم بس نل بونات میگواب کوت گن نهون اینجا مراویان من لاتشو کنات نهواهی لاتشان هواهی من دن هنون دن زمین لاتشو سو من آلود خال اسرع کردن یک اندان سلام استراتشنو ایرلم اندس فرلم تو بس مام تاستات نهواهی تو بس مام تاستات مارلم چگرو تن سوست یاللو کوشاشانو سو من بهت ملکته یاللاتشو حساب بهت عمل کوشاشانو سو من بهت ملکته مراویان لسولی جالات چاو سعی نمیکنه که بات آمی کوشش نیوردن او سون لکن دو اوبجکت ناو میاد اندام تا کمی آکوس نمیاد میکنن اتوم انسان اول اسلام اسلام میاسو این سوشال داریزیم بتره انسان اسلام میاسو سون لکن دو اوبجکت ناو تا کاموله سیال تطلوانه کمریالو آره اصلاً سیالو آرگو اسلام مایردوت اینگی بازیامی اون اینگی هوموسکشوال میتایو ود میمتام وند کاند کسیت کسیت گر منم چگیر لون تو رو متعبت یه صورت هم مسکر کنده متعبت سیت نون برو مترات اسکت دنبه کتا کنده ورو چوادم ورو سر سالات یه میتگو یونایتد نیشنز این تاب برد منگستاد یونایتد نیشنز یا وقت تاو تا کبر وی صورت ها جندر میبرم ورو سر سالات درس یه گونه تا کبر سوم بتن مرکت یاد لاتشو سای بتن دیابلو سوم بتن کارم میآورد عالم یه تفاضل بتن سوله سوست نیاگزیر اتفاق نویان بتهان لو. ایتوبی آدمون دسوار لجن. اسب او لالی ولان دسر لجن او. لالی ولان دکمه ویتی نیوم مال سوم سرعت هیچی. ادالو؟ اسونی سر لجن نیکریم سرعت اکثر. اسونی سر لات اول. سکاونت او میتوی اکسوم ناول تیا قومه. اول. نیکریم سرعت اکثر. عالم میته فابت مسرعت اکثر. ادالو. علامات چو لیلا. ایتوبی علاما سوم کم زرگ مگنا یه معلم او. نزیل گروش لمن وارو ستر خزایو سام خزای گرلم آگنا نیت نو بس زام مکنیات نو یه نسواس سال ای توپی یه مایت اکم نو ولن من واقعو اصر درگم درگم من آنسو بسی مکنیات نو انجی سوچ سوانو تلاچا ادرو بنارلم ولی توپی آمیام تو نگر بامورو ثام کول سلامانه ایران نانی نوارو سلامی فرلگو اند سوند تاچ را ولن سمانو سلامی فرلگو بس زام مکنیات یه نسواس سال نصیه فار تلوی اند سوارلم تلوی اند سوارلم تکنولوژی ها تسر رابط ماتریالی توپی استنده دو، آفریکا استنده دو، یان دسوار لام کنتریبیشنی یادم نام. از یونو کنوس اوگان، منم سعی کنم دی آمریکان دی نات، سنتو آمریکا دو، نی آمریکا لیر کنیم. یه بکاز یونی ماسو سویت اند، اینا گرایی نو. آره چرمن انگلیس کنده دی نام. سی سایکولوژی دارن از نو، انس بسار رون تکنولوژی اسایونان. میسر وقت چون فیلم چه تا چون دون اسدن که فیلم چه، من بدام سه تا ویون. آهنی لاله هلو، امیجن میار، اسفرین تا چون ماسایی تو. لذت چین سایکولوژی کاری یک دلایل چو لذی لذت چین این دایو دای ملکه تو ما درک یا باعث شون تاریک اندیات اولی نامون پیتروسی که ادم یا کتاج مروی زر ناتچون آروانیش ادم خال نو بامولو آروانیا زمان ایت مرت هیستری لای ایست بهت آمیگر ماری تو پیستری ترا میتادم یه نایجریا منامن یه گوس کویو منامن یه تب میوه نگرمو میوراو سر دو آفریقا سر نتنه گفته یا ورالی تو پیستری من نگری اند بته یه نظر میگی تاریک مو این ار یه سال ماو هم ساپرسون تار بگی هنر بره نتمر تو نیگر دلم یه سال تنها سو نه سو سلام مام دادن اند بته ویس شکر مفتار نیاد بته من یه سال تانی مارت من دنوت آد این تام نمیگر من یه وند آفریقا سال تانی مارت آنچه نگر عطا فاشار لو هیروش مانا گسا کنند دبی بوم بچر سو سو نه کلاسیم کل مادرک نو سال تانی نوس لس لسون سلام مام دادن سلطانی من دن سلطانی لحن زمان یه باندا مافیا
መፈልፈያ ማሽኑ ኢንኩቤተሩ ትምርት ነው የነሱ ትምርት ስለሆነ ስለዚህ ያን ትምርት ተቃውሞ የወጣው ያን ትምርት አሸንፎ የወጣ ሰው አርበኛ ነው በአሁኑ ዘመን የተዋጋ ብቻ አይደለም አሸንፎ የወጣው አርበኛ ነው ወደፊት ያን ይዘን እናሸንፋለን ነገር ግን በዛ ድል የተነሳው አሁን ተዋጊያችን ባንዳችን እሱ ነው አርበኛ የሚለው ስነልቡና ነው አርበኝነት ስነልቡና ነው በሃይማኖትም ሰው ሰማይተም ይሆነው መጀመሪያ ስነልቡናው ሲቆርጥ ነው ምናኔም ቆራጥነት ነው ሲጀመር ኦርቶዶክሳዊነት አርበኝነት ነው በዓለምም ይስተግብተ ህፃን ወልደበት ነው አርበኛ ነው ለሃጢያት ሁሌ ከሃጢያት ጋር ተዋጋል በአርበኝነት ነው ተወለደ በትመነንም አርበኝነት ነው ሰማይተም ተሆነ አርበኝነት ነው ባንዳዎችም ለእንትሮቻቸው ለጀጠላዳ አላሳደሮቻቸው ለመታመን በጣም ጨካኙ ነው ይታያሉ ለሰው ልጅ አምሮ እንኳን የማይታሰበው ነገር ፈጽሞ ያሳያሉ በአሳደሮቻቸው መካከል ታማኝ መስለው ለመታየት ሲባልና ጨካኝ ነው ባንዳ ያርበኝነትን እንትን በዚህ ሰውዬ ባዳው ተሰማ ውስጥ ዝምለት አይዋለ እኔ ለኢትዮጵያ የገሌ ልጅ ነኝ የሚለው ነው ኢትዮጵያዊ ነኝ ሃይማኖቴ ኦርቶዶክሳዊ ነው አለም በረከክም ያርበኛ አቋም እንደዚህ ናቸው አንድ ቤተሳካለ ባንዳ አይደል አንድ ባለ ባንዳን ያደሩላችሁ ጌቶቻቸው መልሰው እነሱን አምሯቸውምና ያጠፋቸዋል መልሰው እንደዚህ አንልፎ ወስና መባርስ የተባለው ሆነ የተቀሷቸው እንትኖች በሰይፍ ነው የገደላቸው እንጠቅስ መጨረሻ ላይ እኔ ያሳውስን ስልጣን አላገኙ ካላዛር ነበር ሊነጥቆ የፈለጉት ክነቱን ማን ነው ስልጣኑ ካላዛር ነበር ወስዶ የፈለጉት ግን እሱን ሳያገኙት በሰይፍ ነው የጨረሳቸው ለበላበት ምጮ ታዛ የሚያደርግ እኮ ውስጥ የሚያስገባው እኮ የለም በታዛ ነው የሚተኛው እንደው ሻ በታዛ ነው የሚተኛው ባንዳዎች በሙሉ በታዛ ነው የኖሩት በታዛ የሚኖሩ ተጠግተው የሚኖሩ ናቸው የኮከቤ ማን ነው የደበበ እንትን በግራይ በጣም ታማኝ ሆኖ መታየቱ ነበር ልክ ከግብጽ ጋር እንደመጡት ከቱርክ ጋር እንደመጡት ወራሮች አብሮ ከነሱ ጋር እንዲታይ ነበር የፈለገው ግን እነሱ ያጠጡን ያበሉን ያተንከባከቡን ያውም ደግሞ የዩአስ የመስፍኑ ልጅ አገልጋይ ሆነ ተበላበት የምትበላ ሆነ እሱን ለሱ ካልታመንክ እኛ ከኛ ጋር አብርሃም በላ አንድ የሚያረግና ማለት የለም ብለው ነው በገደል ግብርት ትብችን ያለ ስራ ይከተለ ነው ገደል ለቀቁት በጣም የሚገርም ነው አንድ ባይታው ነው አሉት የተባለው ይሄን ግጥም ባንዳና አህያ ሁለቱ አንድ ናቸው ጋማና ጅራት ነው የሚለያያቸው አሉ እዛን ጊዜ የነበረውን በገንዘብ ሲገዛ በጣና ፍርፋሪ ሲገዛ ፈርቶም የተደበቀውን ሲገልጹበት ነው እውነታቸው ነው አህያና ባንዳ ማነው ሰው ሁለቱ የተለያዩ አካላት ናቸው ግን በባህሪ ያመሳስላቸዋል ልዩነታቸው አህያ ጋማና ጅራት አላት ባንዳ ግን የሰው መልክ አለው የሰው መልክ አለው ነገር ግን ሁለቱም ይጫናቸውን ይጫናሉ የሚመግባቸውን የሰጧቸውን ይበላሉ አህያ ሁሉንም ይበላል ሁሉንም አርለኝ ነው ያቀረውለት ሁሉንም ይበላል ቆሻሻም ይበላል አያርለ ባንዳም ቆሻሻ ይመገባል የቆሸሸ ታሪክ ይመገባል የቆሸሸ ማንነት ይመገባል ይሸጣል ራሱ ብቻም ይመገበው ያገኝ ሁሉንም ነገር ያደርጋል ምጭንበት ያገኝ ሁሉንም ነገር ተጭኖ የፈለገውን አጥፋ ሲባል ያጠፋል እንደ አህያ ነው ያሉት ለዛ ነው አህያ በተፈጥሮው ሆኖ እንትኗ ነው እሷ ነጭሯ ነው ባንዳ ደግሞ ራሱን የቀየረ ከሰውነት ወደ እንስሳነት የቀየረ ናቃ ይሆን ነው እንደላ ኢትዮጵያ ቤተሰቦች አንድ መጨረሻ ማስተላልፈው በአንዳነት ከቤተሰብ ሊፈጠር ይችላል ልጆቻችን ስናሳድግ በትክክል እናሳድግ እኛ ሳናውቀው ልጆቻችን ከቤተሰብ የመገንጠል ባህሪ ያመጡ ይችላሉ ቅድም እኔ ታይተረኩልን አርበኛና ባንዳ ባንድነት ጓዳ ካንድ ማህፀን ወጡ ናቸው ግን አርበኛ አንደኛው ባንዳው ነው አንደኛው አርበኛው ምናልባትም ሳናውቀው ያኛው ልጅ ራሱን ሲገነጥል ቆይቷል ማለት ነው። ያዕቆብ ልጆችን ማንሳት ይቻላል። ኤሳውና ያዕቆብን ራሱን ማንሳት ይቻላል። ቃየልና አቤልን ማንሳት ይቻላል። ስለዚህ ልጆቻችን ስናሳድግ ባንዳይን ማየት ለሁለቱም ኩል መስጠት ያስፈልጋል። በማህበረሰብ ደረጃም ልክ እንደዛው አይነት ሊፈጠር ይችላል። ማህበረሰቡ ሳያውቀው ሊያገል ይችላል። ሰው ተገለልሁ የሚል ስሜት ሲያድርበት ነው ራሱን ለያል ቅናስ ምታድርበታል ክፋት ምንመዘርን ያንና አካል ማጥፋት የሚፈልገው በዛ ምክንያት ነውና ጥንቃቄዎችን ብናደርግ ሌላኛው እንደው ከመናገር ብን ወደ ማሰብና ወደ ስራት ብንቆጠብ አንዱ ያርበኝነት ተግባር ስለሆነ እንደው በዚህ 3 አመቱ ስለሰላም ስንት ጊዜ ተወርቷል በሰላም
سلام يميرك على بسبب سبب سنتي جيبي ونال سنتي جيبي ونال بتأم بتأم تلك يا رواية النوتو بسبب سبب نبي قاتل ونال كن سولو تعبار سرالتا كتلاو عربيني الناس سرالتا كتلاو سيراني الناس سلاجرو سيراني الناس سلاجرو سلام يميرو قال يمين نجرو بس يا راوست على فوصله هنا باندان نتن كما قول مسوتشي عربيني الناس اللي ولد هالجال سلازم من النجارون من النور بيهون كباندانة بالنسارنا قط جدا ماسف بالنشيل أبى تاچن سيتشال وده لبونا وكر درسوا كذا قال نجا قرال باي تشال كام رواتشين قال نت من أجرك تنال السوم بالنادر جنو يملو يعني ثا ما كتكلم تقدر استلهم